ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም ተመልሼ በአዲስ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ መጣሁት እንግዲህ የዓመት በዓል ሰሞን በብዙዎቻችን ቤት የተለመደ ነው ተራረፈው ወጥ ፍርፍር ሰርቶ መብላት አሊያም ደግሞ ቆንጆ የስጋ ፍርፍር ሰርቶ መመገብ ለዛም እንግዲህ ለዛሬ እኔ የስጋ ፍርፍር ይዤላችሁ መጥቻለሁ እንዴት ነው ምሰራ የሚለው ነገር አብረናለን አብራችሁኝ ነው ለስጋ ፍርፍር የሚያስፈልገኝ ግብአት ስጋ እንጀራ በርበሬ የቲማቲም ድልህ መከለሻ ቅቤ ዘይት ሽንኩርት ነጭ ሽንኩርት እና ጨው ናቸው ስራዬን ስጀምር እሳቴን ለኩሳለሁ በመካከለኛ እሳት ከዛም ዘይቴን አደርጋለሁ ከዛም እዚህ ጋር ሽንኩርቴን አዘጋጅቻለሁ ሽንኩርቴን ከትፋለሁ ከዛም ሽንኩርቴን ጨምራለሁ ከዛም እንደዚህ ትንሽ ሽንኩርቴ እስኪጠበስልኝ ድረስ ከዘይቱ ጋር እኔ እዚህ ጋር ነጭ ሽንኩርት ያዘጋጃለሁ ለመጨፍለቂያ እንዲያመቸኝ እንዲከተፍ ከተፍ አድርገዋለሁ ፍርፍር ላይ እኔ ነጭ ሽንኩርት በተለይ የስጋ ፍርፍር ላይ በጣም ነው የምወደው ምክንያቱም በወጥ የተፈረፈረ ያስመስለዋል ጣሙን ማለት ነው በጣም ቆንጆ ነው ካልሞከራችሁት እናንተ ሞክሩት ያው ፍርፍር ቶሎ የሚሰራ ቁርስ ስለሆነ ብዙ ጊዜ ነጭ ሽንኩርት ዝንጅብል አይጨመርበትም ህግ አይደለም በርግጥ ግን እንዴት ብዬ ልጋሽ ለፍጥነት የሚደርስ ስለሆነ ብዙ ጊዜ ቲማቲም ምናምን ተደርጎ ሞቅ ተደርጎ ቶሎ ተሰርቶ የሚበላ ምግብ ስለሆነ ብዙ ሰው ያለ መጨመር ልምድ ስላለው ነው የምትጨምሩ ከሆነ ነጭ ሽንኩርት ቆንጆ ነው ማትጨምሩ ከሆነ ብትሞክሩት ጥሩ ጣዕም ይሰጠዋል ከዛም ነጭ ሽንኩርቴን ጨምራለሁ አብሬ ጥብሰዋለሁ እንደዚህ ከዛ ልክ በዚህ ሁኔታ እንዳለ ተቃላችሁ ፍርፍር ላይ ብዙ ማቁላላት አይጠበቅብንም እዚህ ጋር ቲማቲም ድልህ አለኝ የቲማቲም ድልህ እንደዚህ ጨምራለሁ እንደ ወጥ ሽንኩርቱ ሙትት ይበል ይቁላላ ይብሰል የሚባል ነገር የለም የሀገራችን ፋስት ፉድ ማለት ነው ተዘዋዋሪ ፍርፍር ትንሽ እዚህ ጋር ውሃ ጠብ አደርጋለሁ የሞቀ ውሃ ጎን አዘጋጅቻለሁ እንዲሁ ደግሞ አንድ ደቂቃ አብሬ ጠብሰዋለሁ ከዛም ትንሽ ከጠበስኩት በኋላ ድልሄን አሁን ደግሞ እንደዚህ በርበሬን ጨምራለሁ ድልህ ስላለው እንዳይዝብን በጣም መጠንቀቅ አለብን አሁን ውሃ ጠብ ያረኩኝ ትንሽ አቁላላለሁ ምክንያቱም በርበሬያችን እንዳያቃጥል ከዛም እሳታችንን ቀንሰን ውሃ ጠብ ያረግን ያቁላላው ማለት ነው በጎን ደግሞ ስጋዬን አዘጋጃለሁ ስጋዬኔ ተለቅ አርጌ መክተፍ የምፈልገው ከፍርፍሩ ጋር አብሮ ሲወጣ እንግዲህ በደንብ እንዲታይልኝ እንደዚህ የሚያክል ነው የምከታተፈው አይሽታለ እንደዚህ የሚያክል ማለት ነው ከፈለጋችሁ እናንተ አነሳ አርጋችሁ መክተፍ ትችላላችሁ እዚህ ጋር ደግሞ ቁሌቴ እንግዲህ የተቆላላ ነው
አሁን ደግሞ ስጋዬን ጨምሬ ከስጋዬ ጋር አብሬ አቁላለዋለሁ። የስጋ ፍርፍር ላይ ጣል እንዲል ነው እንጂ ብዙ ስጋ እንዲሆን አይፈልግም አይደለ? ለዛ እንግዲህ ብዙ ስጋ አልጨምርም። ከዛ እንግዲህ እንደዚህ ከበርበሬው ጋር በደንብ ካቁላላሁት በኋላ ውሃ ጠብ ያደረኩኝ ማለት ነው። አሁን ውሃ እከልሳለሁ። ውሃ ስከልስ ስጋውን በተወሰነ መልኩ የሚያበስልልኝ መሆን መቻል አለበት። ምክንያቱም እኔ የጨመርኩትኝ የበሬ ስጋ ነው። የበሬ ስጋ ደግሞ ካልበሰለ ከእንጀራችን ጋር ከፍርፍሩ ጋር ትንሽ ጥርስ ላይ ሊያውከን ይችላል። ያ ማለት ግን እንደ ወጥ በጣም ሙክክ አደርገዋለሁ ማለት አይደለም። ግን ትንሽ ጥርስ ያዝ ሲያደርግ የሚያክል አበስለዋለሁ። ለዛም ውሃዬን እንደዚህ እከልሳለሁ። ስጋዬን በተወሰነ መልኩ ሊያበስልልኝ የሚችል ውሃ ማለት ነው። ይበልኝ እንዳለ እንደዚህ ጨው ጨምራለሁ። የበግ ስጋ ቢሆን ኖሮ እንዲጠበስ ጠበስ አድርገነው ወዲያውኑ ብናፈረፍርበት ችግር የለውም ማለት ነው፣ በጣም ለስላሳ ስለሆነ። የበሬ ስጋ ግን ሲሆን ብዙ ጊዜ እንደዚህ ትንሽ ብናብስለው የተሻለ ነው። እሳቱን ዝቅ አድርጌ እንደነገርኳችሁ ስጋዬን እያበሰልኩኝ ነው። አሁን እየደረሰልኝ ነው። መከለሻዬን ትንሽ እንደዚህ ጨምራለሁ። ቅቤን ጨምራለሁ። አይታችኋል፣ ትንሽ ዘይት ነው ያደረኩት። ከዛ አንድ ማንኪያ ቅቤ ለሽታ እንደዚህ ጨምራለሁ። በዛውም ጨዌን ቀምሳለሁ። ቅቤውን ላስወግድና መከለሻው ግን በጣም ቆንጆ ነው። ያላያችሁ ካላችሁ ከዚህ በፊት የሰራሁት የመከለሻ ቅመም አዘገጃጀት የሚል አለ። እሱን ሊንኩን ከታች አስቀምጥላችኋለሁ። ገብታችሁ ብታዩት በጣም ቆንጆ ነው። ነግሬያችኋለሁ ከዚህ በፊትም። በጣም ባለሙያ ነው የሚያደርገው መከለሻ። ከላይ መከለሻ ካረጋችሁ ብዙ አይነት ቅመም ስላለው በጣም ትልቅ ለውጥ ነው የሚያመጣው ምግባችሁ ላይ። አሁን እንደምታዩት እንደዚህ እንግዲህ መረቁ የምፈልገው ደረጃ ደርሷል። ስጋዬን በስሎልኛል የሚገባውን ያክል፣ ውስጡም ያለውን ቅባት ተፍቶልኛል። ስለዚህ ምንድን መሰላችሁ የማደርገው እዛው ላይ እንዳለ መጀመሪያ እንደዚህ እሳቴን አጠፋና፣ ምክንያቱም ምድጃው ባንዴ ብርድ የሚል ስላልሆነ እሳቱን ማጥፋት መቻል አለብኝ። ከዛ በኋላ እንጀራዬን ወስጄ እንደዚህ እንደምትፈልጉት እናንተ ከፈለጋችሁ በቢላም ቆራርጣችሁ ማድረግ ትችላላችሁ። እንደዚህ ጨማምረዋለሁ። አስፈላጊም ከሆነ ወደዚህ ወደ ዳር ፈቀቅ አድርጋችሁ ማድረግ ትችላላችሁ። ትንሽ አሁንም እንጀራ መጨመር ያስፈልገኛል። እንግዲህ የፍርፍራችሁን ምንድነው የሚባለው መድረቁንና እርጥበቱን እናንተ ናችሁ የምትወስኑት። እሱን ደግሞ ለማወቅ እንግዲህ እንጀራው ምንድነው የሚለው ነገር ይወስነዋል። ገብስ ካለበት እንጀራችሁ የቆየ ሲሄድ እየመጠጠ ይደርቅባችኋል። የጤፍ ደግሞ ብቻ ከሆነ ያን ያህል በጣም በብዙ ስለማይመጥ ማለት ነው። ያው እሱን ማወቅ መቻል መለየት መቻል አለባችሁ። በመቀጠል ደግሞ ፍርፍራችሁ እንዴት ነው መብላት የምትፈልጉት? በእንጀራ አጣብቃችሁ ነው ወይስ በማንኪያ ነው? በእንጀራ የሚጣበቅ ከሆነ ትንሽ ረጠብ ማለት መቻል አለበት። ከጎን ዳቦ አድርጋችሁ መብላት የምትፈልጉ ከሆነ ማለት ነው። አሊያም ደግሞ እንዲሁ በማንኪያ መብላት የምትፈልጉ ከሆነ አንዳንድ ሰው ለምሳሌ እንደሱ መብላት የሚፈልግ ሰው አለ፣ ፍርፍሩን ብቻውን ማለት ነው። እንደሱ ደግሞ የሚፈልግ ሰው ካለ ትንሽ ደረቅ ቢል ችግር የለውም ማለት ነው፣ ማጣበቂያ ስለሌለው። ለኔ ግን ይሄን የሚያክል እንደዚህ ሲሆን ይበቃኛል። ምክንያቱም በእንጀራ ነው ያጣበቂያ መብላት የምፈልገው።
ስለዚህ ፍርፍሬ በዚህ ተጠናቀቀ ማለት ነው። አሁን ደግሞ እንግዲህ ለገበታ አቀርበዋለሁ። አይሽታለ እንዴት እርጥብ እንደሆነ እኔ በእንጀራ አጣብቂ ስለምበላ በዚህ መልኩ እንግዲህ በጣም ቆንጆ ነው። ያርገን ከዛ ፍርፍራችን እንግዲህ እንደዚህ ሸፈን ሲል ደስ ይላል። አሁን ደግሞ ይቀመሳል ገለጥለጥ ይደረግ መጀመሪያ እስቲ ቀመስ መጨረሻ በጣም አሪፍ በእውነት ግሩም ጣዕም ነው ያለው ከምላችሁ በላይ። እስቲ ስጋውን ደግሞ ልቅመሰው። ስጋው ራሱ በስሏል፣ ግን በጣም ሙክክ አላለም። ጥርስ ያዝ ያደርጋል። ለፍርፍር መሆን ያለበት ነው። በጠዋት ይችን በትኩስ ቡና ምን ብዬ ልንገራችሁ ቀኑን ሙሉ በደንብ አርጋ ነው የምትይዛችሁ። በጣም አሪፍ ነው። እናንተም እንደዚህ አርጋችሁ ትሰራላችሁ ብዬ አስባለሁ። እንደምትወዱት ተስፋ አረጋለሁ። ስጋውን የበሬ ከሆነ ትንሽ ብናመስለው ቆንጆ ነው። የበግ ከሆነ ግን ያው ጠበስ አርገን ብናርገው ችግር የለውም። የበሬ መጠበስ ይችላል። ነገር ግን አንዳንድ ጊዜ ጥርስ ያዝ የሚያርግ ስጋ በመሃል ላይ ከተገኘ ትንሽ ሊያውከን ይችላል ማለት ነው። በተረፈ የፍርፍራችሁን ድርቀትና እርጥበት እንግዲህ ነግሬያቸዋለሁ። የእንጀራው ከምንድን ነው የተጋገረው የሚለው ነገር ይወስነዋል እና እንዴት የሚበላ የሚለው ነገር። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። ለቻናሌ አዲስ ሆናችሁ ቻናሌ ሰብስክራይብ እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቱን ደግሞ በመጫን ኦል የምትለዋን ነካ አድርጋችሁ ሁሌም ስራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ፍርፍሬን ከወዳችሁ እንደ ሁሌውም ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።